ሊታይ የሚገባው ቆንጆ ሻምፖ ይዤላችሁ መጥቻለሁ። ለልጆቻችሁ ጸጉር አያደርቅም። በዚህ ስንታጠብ ሻምፖ እንኳን አያስፈልገንም። ቆንጆ የሆነ ሻምፖ ነው። ወደ አሰራሩ እንሄዳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከታታዮቻችን እንዴት ናችሁ? ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ እቤት ውስጥ የሚሰራ ጸጉር የማያደርቅ ከኬሚካል ነፃ የሆነ የሻምፖ አሰራር ነው ይዤላችሁ የመጣሁት። ለልጆቻችሁ እርግጠኛ ነኝ ትወዱታላችሁ። እና እንዴት እንደምንሰራው አብረን እናያለን። በዚህኛው ሻምፖ ከታጠብን ኮንዲሽነርም አያስፈልገውም፣ ምክንያቱም ጸጉራችንን አያደርቀውም፣ ከኬሚካል ነፃ ነው። አንዳንድ ሻምፖዎች ሰልፌት፣ ፓራቢን፣ የተለያዩ ጸጉርን ዳሜጅ የሚያደርጉ ኤሌመንቶች አለበት አንዳንዴ ማለት ነው። እና ከውጭ ብዙ ብርም አውጥተን ከምንገዛ በርካሽ አንድ አባ ሳቡና ገዝተን ፈቅፍቀን ብንጠቀም በጣም ተጠቃሚ እንሆናለን። ይህንን ሻምፖ ለመስራት የሚያስፈልጉኝ ግብአቶች ቅርንፉድ አለ፣ ሚስማር የምንለው ይህንን እንጨምርበታለን ሻምፖችን ውስጥ። እንዲሁም ጥብስ ቅጠል አለኝ፣ ፍሬሹም አለኝ ደረቁም አለኝ። እነዚህ ይሄ ጥብስ ቅጠሉም ቅርንፉድም የጸጉራችን መበጣጠስ ስለሚቀንስ ሻምፖችን ውስጥ እንጨምረዋለን። እንዲሁም ሌላ ደግሞ ድርቅ እንዳያደርገው ኦሊቭ ኦይል የወይራ ዘይት ኦሪጂናሉን ጨምርበታል። እኔ ምንድን ነው ያደረግኩት? ሮዙን የዶፍ ሳቡና ነው የተጠቀምኩት። የዶፍ ሳቡና ኦሪጂናሉ፣ ማንኛውም የገላ ሳቡና ኦሪጂናሉን መጠቀም ትችላላችሁ። ምንድን ነው የምናደርገው? በመፈቅፈቂያ እንፈቀፍቀዋለን። ያው ቪዲዮን ለማሳጠር እኔ ፈቅፍቄው መጥቻለሁ። እና አሁን ምንድን ነው ይሄ እዚህ ጋር ያለኝ ልክ ግማሽ የዶፍ ሳቡና ነው። እንግዲህ ማንኛውም የገላ ሳቡና ይሆናል ብያችኋለሁ። ምንድን ነው የምናደርገው? ወደ እቃችን እንጨምረዋለን። ግማሽ የዶፍ ሳቡና ነው። ማንኛውም የገላ ሳቡና ግን ኦሪጂናል መሆን አለበት። በእንደዚህ አይነት ብርጭቆ ሁለት ነው የምጨምረው እና ይህንን እሳት ላይ የፈላ ውሃ ላይ እጥደዋለሁ። እሺ፣ ሻምፖይን እጥደዋለሁ። የፈላ ውሃ ላይ ነው የምናደርገው። ድስት አድርገን ውሃ ውስጥ ነው የምናስቀምጠው። ይሄ ሻምፖ ማለት ነው እንዲህ ስንነካው ውሃው መሞቅ አለበት። ከሞቀ በኋላ አሁን እየሞቀልኝ ነው። አወርደውና ምን ምን እንደምጨምርበት አሳያችኋለሁ። ይሄው ሻምፖዬ ዝግጁ ሆኗልኛል። እዚች ጋር ከውሃ ውስጥ አውርጄዋለሁ። ሳይቀዘቅዝ የቅርንፉድ ዘይት እቤት የተሰራ የቅርንፉድ ዘይት በኦሊቭ ኦይል የተሰራ የቅርንፉድ ዘይት ጨምርበታለሁ። አንድ ማንኪያ ያው በክዳኑ ነው የጨመርኩት፣ እናንተ አንድ ማንኪያ መጨመር ትችላላችሁ። እንዲሁም ጥብስ ቅጠል አለኝ እዚህ ጋር ጥብስ ቅጠል እጨምርበታለሁ። ልክ እንደዛው ቅርንፉድ 7-8 ፍሬ እጨምርበትና አብረው አንድ ላይ እስኪቀዘቅዝ ድረስ ጠብቃለሁ። ባለን እቃ ውስጥ ቤት ውስጥ ባዶ ባለን እቃ ምን እናደርገዋለን? እንገለብጠዋለን።